بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. نمنا الله تشودنا يتكبراش تملقاتو تشاتشن انقوان لاندشي عرات متو 43 عيد الفطر بقال بسلام عدر رساتشو زاري يعيد بقالاتشن لنا كبر يمتانو بالضفو بشو باكشو لا يقربو صوست هسانات ناتنا باتاتشو يا امرو تامامينا برو تساناتن عدس بيت سلاقين اللاتشو زاري يعيد بقال كالنسو قال لنا كبر ቤት ልንቀይር እዚህ እንገኛለን። የክፍለ ከተማ ኮሙኒኬሽን አመራሮች እንደዚህም ደግሞ የቀበሌ 03 የአዲስ ከተማ ክፍለ ከተማ ቀበሌ 03 አስተዳደሮች ከኔ ጋር አብረው ይገኛሉ። እነዚህን ህፃናትና እናትና አባታቸውን አሁን ወዳገኘነው ወደ አዲሱ ቤት ዒድን አብለን እናፈጥር ወደዛ ልንሄድና እኔ ተከበራችሁ ተመልካቾቻችን አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት የ1443ኛ ዒድ አልፍጥር በዓል ነው። አጠገቤ የምትመለከቷቸው ብዙ እንግዶች አሉ። በተለይ እዚህ ጋር መታቸው እናታችን ባለፈው ሸዋልደማ አካባቢ የሶስት እናት ህፃናት እናቶች ናቸውና የቤት ችግር አለባቸው እንደዚህም የተለያየ ችግር አለባቸው በሚለው መሰረት እሱን ጥቆማ ለሚመለከተው አካል አድርሰን ዛሬ በዒድ አልፍጥር ቀን አልሐምዱሊላ በአዲስ ቤት ዒዳቸውን እያከበሩ ይገኛሉ። እናቴ ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ዛሬ ዒድ እየተከበረ ነው። በመላው ዓለም ያሉ ህዝቦች እያዩ ነውና እስኪ ለህዝቡ እንኳን አደረሳችሁ ብለው ለመላው ሙስሊሞች መልእክቶትን ያደርሱ። እንኳን አደረሳችሁ። ዛሬ አዲስ ቤት ላይ ነው የምንገኘው። አላህ ሰላም አለይኩም። መጀመሪያ አላህ አመሰግናለሁ። ታዛ ያገናኘን አመሰግናለሁ። እኔ ከዛ በኋላ የእናንተ አመሰግናለሁ። ምስጋናችሁ አላህ በአላህ አገኙ። በአላህ በሰው አገኝም በአላህ አገኙ። እኔ በቀብር ያወጣችሁኝ በቀብር አወጣችሁኝ። በቀብር ተልጆቼ ተና ልጆቼ በቀብር ነው ያወጣችሁኝ። በቀብር አላህ ያስወጣችሁ። በቀብር አላህ ያረቢ አዛ ሙሲባ አላህ ያንሳላችሁ። እኔ በቀብር አወጣችሁኝ አመሰግናለሁ። እኔ በቀብር አወጣችሁኝ በቀብር ውጡ። በቃ አላህ አዛ ሙሲባችሁ አላህ ያንሳላችሁ። እኔ አመሰግናለሁ። እንደዚህ አመሰግናለሁ። እንደዚህ ያገኛችሁኝ እንደዚህ እንትን ያላችሁኝ እኔ ተልጆቼ እንደዚህ ደስታ እንትን ያላችሁኝ እኔ አመሰግናችኋለሁ። አልሐምዱሊላህ። የወረዳው ከተማ ተባብሮ ነው ለመኖሪያ ቤት ማለት ለልጆቹ እንደዚሁም ላይ መኝታ ቤት አለው ለልጆቹ መኖሪያ ለርሶ መኖሪያ እንደዚሁም ደግሞ በፊት ይኖሩበት የነበረውን ቤት ኢንሻአላህ ለንግድ ለማድረግ ራሳችሁን ህይወታችሁን የምትቀይሩበት የምትበሉበት የምትጠጡበት እንድታገኙ ነውና የክፍለ ከተማ የወረዳ ኃላፊዎች የሰጧችሁና ምን ይስማውታል መነገድ ካሁን በኋላ ይችላል ወይ እርሱ እንዴት ነው ተስኪ? እኔ መቻል ይሄ አይመቸኝም። እኔ ለነገድ መገድ አይመቸኝም። እሱ ጋር አይመቸኝም። እሺ አሰርቼ ለማከራየነት ነው እንጂ እኔ እዛ ጋር አይመቸኝም። ልጆችም እኔ እዛ ጋር ስሩም አልላቸውም። እኔ ባለሁበት ቦጣሁበት እኔ ነው የማውቀው። እኔ ልጆቼ በልጆቼ ማከራየት ነው እንጂ እዛ ጋር ልስራበት አልልም። ሸምሱ፣ እንግዲህ ብዙ ተመልካቾች አንተንም እህትህንና ኑሩን ታላቅ ወንድምህን ያውቋችኋል። ዛሬ ዒድ እየተከበረ ነውና ለተመልካቾች ዒድ ሙባረክ በላቸውና የተሰማህን ስሜት እዚህ አዲስ ቤቱ ዛሬ ዒድ እያከበርክ ስለሆነ የተሰማህን ስሜት አቅርብ። እንኳን ዒድ ሙባረክ አደረሳችሁ እና የሚሰማኝ ስሜት እኔ ደስ ይላል። እዚህ ደረጃ ላይ አደረሳችሁ እናንተንም አመሰግናለሁ። ዛሬ ዒድ እየተከበረ ነው፣ ተመልካቾች ያውቁሻል። ዒድ ሙባረክ በይና ዛሬ እዚህ አዲስ ቤት ዒድ እያከበርሽ ነው፣ የተሰማሽን ስሜት ንገሪን እስኪ። እንኳን ለዒድ ሙባረክ አደረሳችሁ። እኔ እዚህ ቤት ዒድ በማክበሬ ደስ ብሎኛል፣ ደስታ ተሰምቶኛል። ይሄ አልሐምዱሊላ የወረዳው መስተዳድር የክፍለ ከተማዎችም ተባብረው ቤት አዲስ ቤት ብቻ አይደለም የሰጧችሁ ድሮ የምትኖሩበትን ቤት ሱቅ ሊያደርጉላችሁ ነው። እሱ ዝግት የተሰማሽ ነገር ነበር? እሱም ደስታ ተሰምቶኛል። አባቴም እናቴም ስራ ስለሌላቸው በዛ ቤት እንዲሰሩ ፈልጋለሁ። ስለዚህ አንቺ እያገዝሻቸው ነጋዴ ሆነሽ ሱቅ ሆኖ ሀብታም ትሆናላችሁ። እናመሰግናለን። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት በሹባክሾ ዒድ አልፍጥር በዓልን ነው። እንግዲህ አጠገብ ያሉትን እንግዶች እያስተዋወቅናችሁ ነው። አሁን ደግሞ ሌላ እንግዳ እያስተዋወቅናችሁ ነው። በአዲስ ከተማ ክፍለ ከተማ የወረዳ 03 አስተዳደር አጠገብ ይገኛሉ። አቶ መንግስቱ ሽብሩ አጠገብ ይገኛሉ። አቶ መንግስቱ እንኳን ደህና መጡ። እንኳን ደህና ቆያችሁኝ። ዛሬ ዒድ አልፍጥርን ከኛ ጋር በማክበሮት እጅግ አድርጌ በሹባክሾ ተመልካቾች ስም እንደዚሁም እዚህ አጠገቤ ባሉ እንግዶች ስም አመሰግናለሁ። እኔም አመሰግናለሁ።
እንግዲህ ዛሬ እርሶን የጋበዝነው ወይ እርሶኛን የጋበዙን ኢድን ለማፍጠር ነው። ኢድን ያከበርነው ምን ገኘው ከዛ ባሻገር ደግሞ የምስራች አለን እዚህ አጣገበ ያሉትን ጻናቶች እንደዚህም አባታቸውና አታቸውን ለማስደሰት ነው እዚህ ተገኘነውና ይህን ቤት ስለሰጡን በጣም እናመሰግናለን። ከዚህ ጋር በተያያዘስ ያለውን ሂደት እንዴት ነው ቀጣይ ከነዚህ ሰዎች ጋር መንቀጥለው ነው የሚለውን ነገርና ሂደቱን እንዶ ትንሽ እርሶ ቢያብራሩልን። እሺ አመሰግናለሁ። በመጀመሪያ እንኳን ለ1443ኛው ዓመት የኢድ አልፈጥር በዓል ለመላው የሙስሊም ማህበረሰቦች እንኳን አደረሳችሁ በቅድሚያ ማለት እንፈልጋለን። እንደ አዲስ ከተማ ክፍለ ከተማ ወረዳ 3 አስተዳደር ስም ማለት ነው። በመቀጠልም ይሄን ቤተሰብ ከነበረበት ችግር እንዲወጣ ለማድረግ የክፍለ ከተማችን አስተዳደርና እንዲሁም የወረዳው አስተዳደር በጋራ በመቀናጀት የነበረባቸውን ችግሮች ለመፍታት የጋራ ጥምረት ወስደን ይሄ ቤተሰብ ከነበረው አስቸጋሪ የኑሮ ሁኔታ የነበረውን ቤት ለመቀየር ጥረት በማድረግ ቤት ሰርተው የሄዱ ነዋሪዎቻችን ነበሩ። የነሱን ቤት በመቀየር ወጣቶቻችንን በማስተባበር በጎ ፈቃደኞችን በማስተባበር ይሄ ቤት የተወሰነ ቀለም በመቀባትም በማዘጋጀትም ሰፊ ስራዎች በጋራ ተሰርቶ እነሱም በዓልን ተደስተው እንዲያሳልፉ ከነበሩበት አስቸጋሪ ቦታ በማውጣት ለዚህ አብቅተናቸዋል። ያው እዚህ የገባችሁ ቤተሰቦችም እንኳን ለ1443ኛው የኢድ አልፈጥር በዓል እንኳን አደረሳችሁ እንኳን ደስ አላችሁ ማለት በክፍለ ከተማውና በወረዳው አስተዳደር ስም ማቅረብ ፈልጋለሁ ማለት ነው። አመሰግናለሁ እና አመሰግናለሁ እንኳን አብሮ አደረሰ። አሜን። በመቀጠል ያው ይሄ ቤተሰብ ሰፊ ችግር እንዳለበት እንረዳለን። ወጣቶች ናቸው እንዲሁም ደግሞ ተማሪዎች ናቸው። ኑሮአቸው በጣም አስቸጋሪ ነበር። ለመማርም ውለው ራሱ ትምህርት ቤት ውለው ለመግባትም የሚያስቸግር ቤት ነበር የሚኖሩበትና አሁን ተመረው ሲመለሱ በተወሰነ መልኩ ጽድት ያለች ለማጥናትም በሚመች መልኩ ትውልድም ሊቀርጽ በሚችል ሁኔታ ያለ ተመቻቸም በሚፈልገው ደረጃ ባይሆንም እንደው ለማጥናትም እንዲሁ ከቤተሰብም ጋር በጋራ ለመሆን የሚያመች የተወሰነ የተስተካከለች ቤት አግኝተዋል። ይህንንም ቤት ደግሞ ባሻገር ያሉ የስራ አጥነት ችግር ሌሎችንም ችግሮች ደግሞ እንደ ክፍለ ከተማ አስተዳደሩና እንደ ወረዳው አስተዳደር በጋራ በመቀናጀት ያለባቸውን ችግር ለመቅረፍ ቅድም ይዘናል። ይሄ ቅድ ያ የተወሰነ ግብረሰናይ ድርጅትም ማናገር ይጠይቃል። የክፍለ ከተማው እና እንዲሁም የወረዳው አመራሮች ለዚህ ቁርጠኛ ናቸው። እነሱን ከችግር ከቤት ብናምን ያለውን ነገሮች መፍታት ብቻ ሳይሆን ስራም እንዲፈጥሩ ስራም እንዲያገኙ የነበረባቸውን ችግሮችም እንደ ቤተሰብ እንዲቀርፉ ለማድረግ ጥረት እናደርጋለን። ተማሪዎቻችን ደግሞ ጠንክረው እንዲማሩ ነው እናደርገው። የተሻለ ተማሪዎች እንዲሆኑ ለትውልድ እንዲሆኑ እንዲተርፉ ማድረግ ነው የኛ ስራና ያው ሰው ላይ አተኩረን ነው የምንሰራው። ያው የመንግስትም አቅጣጫ የመንግስትም ዋና ፖሊሲ ሰው ላይ ነው የሚሰራው። ሰው ደግሞ የምንለው ማንኛውም ነዋሪዎቻችንን ከችግር ማውጣት እንዲሁም ደግሞ ዘላቂ የሆነ መፍትሄ መስጠት ያስተዳደሩ ዋንኛ ተግባር ስለሆነ በዚህ አጋጣሚ የክፍለ ከተማችን ዋና ስራ አስፈጻሚ ወይዘሮ ሽታይ መሐመድ ሰፊ ጥረት ሲያደርጉ ነበር። ከኛም ጋር ተቀናጅተው ሲሰሩ ሲመሩ ነበር። እንዲሁም ደግሞ የመንግስት ቤቶች አስተዳደር አቶ አዲሱ ይህንን ነገር ለማድረግም ሰፊ ስራ ሲረባረቡ የነበረበት ሁኔታ ነው ያለው። የወረዳችንም የቤቶች አስተዳደር አቶ ምልጌታ ይባላሉ። እሳቸውም ይህንን ነገር በትኩረት ስንመራ ስናስተባብር ስንሰራ ነበር። አሁን ችግሮቻቸው ከነበሩት አንደኛው ተቀርፏል። ይሄም ቤት ነበር። የቤቱን ቀርፈናል። የሚቀጥሉት ቀናቶች ደግሞ ባላቸው ቦታ ላይ ስራ ፈጥረው የሚችሉትን ሰርተው እንዲሰሩ ለማድረግ እኛም የምንችለውን የበኩላችን አስተዋጽኦ እናደርጋለን። ቤተሰቡ ቤት ብቻ ሳይሆን ገቢም ያስፈልገዋል። ገቢ ለመፍጠር ደግሞ የሚያስፈልገው ጉልበት፣ እውቀት ምናምን ነገሮችን እሱን ነገሮች ከእነሱ ጋር ተባብረን የዘላቂ የሆነ ገቢ እንዲኖራቸው ለማድረግ ጥረት እናደርጋለን ብዬ አምናለን። ማሻላ እጅግ በጣም አድርገን እናመሰግናለን። እንግዲህ ይህ ፕሮግራም ከተሰራ በኋላ የሹባክሾ ፕሮግራም በሚዲያ እነዚህን ህጻናቶች ቤተሰቦች ፕሮግራም ካወጣ በኋላ ይህን ጥቆማ ለወረዳው ጽህፈት ቤት እንደዚሁም ለክፍለ ከተማው አስተዳደሮች እኛ መልእክቱን ይዘን ሄደን በሚገርም ሁኔታ ተመልካቾቻችን በምታዩት መልኩ በአጭር ጊዜ ውስጥ የቤቱን ችግር ለመፍታት ችለናል። አሁን እንግዲህ ገቢ የሚያስገኙበትን ደግሞ የሱቁን ችግር በጋራ ከማህበረሰቡ ጋር ሆነን እንፈታለን። በዚህ አጋጣሚ ይህ በጎ ተግባር ስላደረጋችሁልን በሹባክሾ ስም እጅግ አድርገን እናመሰግናለን። ኢድን እያከበርን ነው። ኢድን ለማክበር ደግሞ የወረዳው አስተዳደር በግ ሙክት ለዚህ ቤተሰብ ይዞ መጥቷልና እማ ዱዓ ያደርጉልንም ሙክት መጥቷል። ሙክቱ ይምጣ፣ ዱዓ ይደረግ። ለነ መንጌ ለአስተዳደር እንት ቢሮ ዱዓ ይደረግና ፕሮግራማችን እንቋጫለን።
መንግስቱ ናቸው ይዘውት የመጡትና ሙክት ጀባ ብለዋል ኢድ ሙባረክ ብለዋል ዱዓ አድርጉላቸው ሰላተ ሰላም አለ ሰይድ ይርሰል ሰላም ሰላም ያ ረቢ ሰዳ ያ ጉድ ጠራከቻና ኸው ከይዘንጋ ይጥጥመታ ወይዘጋ ይጥጥመታ ወይዘጋ ማራኹ ይኸር ወይዘጋ ማራኹ ይኸር ያ ረቢ ሸዋ ያጣጣን ያኹ ይኸር ሸዋ ያጣጣን ያኹ ይኸር ያ ረቢ አርጉድ ያኹ ይኸር አርጉድ ያኹ አላፊን ኸላፊ ይኹር አላፊ ይኸር አላፊ ኸ አሽም አላፊ ይኸር ጠንም ጠንም ቆድ የረሲ ቆድ የረሲ ያ ረቢ ያ አላህ ይኻታችን ደዲያዋ ወታችን ለሻቀዳ الله عذاب مصيبه الله تبطن عذاب مصيبه الله تبطن يا رب تعذاب مصيبه الله يا ربي زانا يتانق خبيتارد يا ربي يا الله يا ربي خير الداخل قرب قلل خير الداخل قرب قلل خير الداخل قرب يناي يبارك الله يا تدي خير الداخل قرب الله قلل قلل يا ربي يا موت جيد يا انا بركه يا الله انا طن قريرز اخم بيت الله يا ربي يا دنيا اخ امين ربي الا في خير الا في خبرك ما لا في خير ربي الله لا في ابي قال يا ربي الله يخ الله يلهو يلهد الله يلهد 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 دنياكو يا ربي ادتنا دين والله ساكاكو يا ربي تشغر دنيا تشغر تشغر الله اوطاد تشغر الله تشغر اوطاد يا ربي الله يا ربي تشغر اوطاد يا ربي الله باخير بعد دنيا ما الله يا سالف انت يا ربي يا الله لا اله الا هو حياتك اللي دي وموتك اللي شهد الله حبيبي امين حياتي ما نبدا منده امين يا ربي امين يا الله امين يا ربي اخ قلبي اخ يا ربي اذا اخ مصيبه الله قال يا ربي اخ بخمي اذا انت بخمي يترقف يترقف الله يرقف يا وي الله يرقف يا وي يا ربي اذا انت برقف يا ربي بدك يوشا انت قرقف يا ربي يوخي يوشا انت الله يا ربي هذه ذكر يوخي يوشا انت قال يتمنى عشقنا انا اتمنى بفين عشقنا اكم طنا له بيت الله يا ربي الله يا يشنتو انبار زيني يشنتي انبار አተማናቻናችም ያ ረቢ አላህ አይሽ ጎይታ አረቢ ኢሳካሽ ማን አላህ ሀቢ አሚን ኢሳካ አሳካናች አሳካች አላህ ያ ረቢ አላህ ያሳካርኩ ያሳካርኩ አላህ ያ መሳከይ ከማ አሳካርኩ አላህ ያ ረቢ ደሰባሪ ከማ ደሰበርኩ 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 ያ ረቢ አላህ ባቸ ጎራን ቃል አላህ አቦ ያ ቦኒ አላህ ይረዳ ይርዳን ይረዳ ይርዳን ይርዳን ያ ረቢ ያ ረቢ አፉ በሮን አፉ ደንጋ በብር ወረከብኩ መረን ይኻረከብኩ አክበሮ ደንጋ አክበሮ ያ ረቢ الله تشرقت الله اوطان تشرقت الله اوطان يا ربي جيتا تشرقت الله اوطان يا ربي جيتا يا لا لا اله الا الله سبحان الله يا ربي الله وي يا ربي يا ربي متى يقرم سما يقبر يا ربي الله يا ربي اذا مصيبه الله يا قلل يا بيد اذا اذا مصيبه الله اوطان اذا اذا مصيبه الله اوطان يا ربي يا ربي خير الله يارجلاش امين يهداچوبت كله خير يهنلاچو خير كاسباچو خير يهنلاچو حياك الله يستر امين يعفي الله يستر يا ارحم الراحمين الحمد لله رب العالمين اللهم صل على سيدنا محمد وعلى محمد رحمت هرج ወደና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት 1443ኛ ኢድ አልፈጥር በዓል በሹባክ ሾ ነው ከነዚህ ቤተሰቦች ጋር የነበረኝ ፕሮግራም ይሄን ይመስላል የኢድ አልፈጥር ፕሮግራም በሹባክ ሾ እንደቀጠለ ነው አብራችሁን ቆዩ ወድና የተከበራችሁ ተመልካቾቻችን የሽባክ ሾ ፕሮግራም የኢድ አልፈጥር በዓል ልዩ ዝግጅታችን እንደቀጠለ ነው። አሁንም እንግዲህ የኢድ አልፈጥር ልዩ እንግዳዎች አጠገቤ ይገኛሉ። እነዚህን እንግዶች ታቋቸዋላችሁ ሶስቱ ወንድማማቾች ባለፈው ሆስፒታል ገብተው ስጦታ ሆስፒታል የነበሩ ወንድማማቾች ኢድን በጋራ ለማክበር መተናል። እስኪ እንኳን አደረሳችሁን በላቸውና መልእክታቸውን የሚያስተላልፉት መልእክትና ያስተላልፋሉ። ሀድራ ሰላም አለይኩም። ወአለይኩም ሰላም። ዛሬ ኢድ እየተከበረ ነው ኢድ አልፈጥር ነውና እስቲ ኢድ ሙባረክ በላችሁ ለተመልካቾች ኢድ ሙባረክ እንኳን ደፍጥ እንኳን አደረሳን በሱሱ እንኳን አደረሰን ከዚህ በፊትም አሁን ያደረጋችሁን ትብብር አላህ ይክፈላችሁ እኛ ምን ከፍለው አንችልም እኛ እንደዚህ በቤት ማንንም ሰው የሚጠይቀን ሶስታችን ታመን በቤት ተቆራምደን ተቀምጠን ነበር እናንተ እዚያ አምታችሁ አሁን እንኳን ሌላ ቀርቶ ጫት ንቀም ብለን እንትን ይያል ነው ጫቱ ተተው አለኛ ወንድሜ ተውኩት የሆነ ጊዜ ተውኩትና የሆነ ጊዜ ከተውኩት በኋላ የጫት የውድ መዳይ ጫት ነው ብለን ንቀም ነበር አሁን ጫት ፈልገህ ነው በሰበብ እየነሳህ ነው ያለኸውና አሁን ኢድ አልፈጥር ባላችሁ ለአብዱል ቃድር ስጣው ጫት አይገዛም ዛሬ አብዱል ቃድር ዛሬ ኢድ አልፈጥር ባል እየተከበረ ነውና በመላው ዓለም የሚገኙ ተመልካቾች እያዩህ ነው
ብዙ ሰዎች ረተውናል ይሄ ያማረውን ቤት እዚህ ተከራይታችሁ እንድትቀመጡ ይሄ ተቀመጥንበትን ቴሌቪዥኑን የተለያየ ፍሪጆችን ይገዙልን ብዙ ሰዎች አሉና አመስግናቸው ዒድ አልፍጥር በላቸው እና መሰግናለን በላቸው እስኪ እዚህ ያላችሁ ከኛ ጋር ያላችሁ በእምርቱ ዒድ አልፍጥር እንኳን አደረሳችሁ ይያርኩ በቀጣይነት ምንም ቢኖር እኛ ላይ ከቅርብ ጀምሮ ሳይሆን ከርቀት ብለው ያወጣ ከመነሻ እስከ መጨረሻ ለጤናችን የሚሰጉ ሰዎች አሉ። እነሱንም እኛ በዚህ ደረጃ መሆናችን አይተው እንዲረቁ እነሱም ደግሞ እንኳን አደረሳችሁ ብላችሁ በእኛ ስም ተስተናግዱልን። ዒድ ሙባረክ አመሰግናለሁ ብለህ ለምታመሰግናቸው አመስግን። ዒድ ሙባረክ የተባባሽ ሁሉ አመሰግናለሁ። እዚህ የተባባሽ ሁሉ አመሰግናለሁ። አብዱልቃድር ዛሬ ዒድን በተመለከተ ሰደቃ መጥቶላችኋል በግዛው ውጪ እየተበቀነው ዱአ እናድርግ እንውጣው ደጭ በቃ ተነስ ወደ ውጪ እንውጣ ውድና የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው አብራችሁን ቆዩ መለከተኛል የበጎ አድራጎት ድርጅት ህጋዊ ዕውቅና አግኝቶ በርካታ የበጎ አድራጎት ስራዎች በመስራት ባጭር ጊዜ ውስጥ ዕውቅና ያተረፈው ይመለከተኛል የበጎ አድራጎት ድርጅት የበርካቶችን ጓዳ በመፈተሽ ገናዊ ደራሽነቱን በማሳየትና ወደ አዲስ ምዕራፍ በማሸጋገር ችግረኞችንም ባያበሰ ይገኛል። መለከተኛል የበጎ አድራጎት ድርጅት አይምሮ ህመምና በሱስ የተጠቁ ወገኖችን ጎዳና ተዳዳሪዎችንና ላጃል ባህጻናትን አረጋውያንና ለአካል ጉዳት ለደረሰባቸው ወገኖች የኢኮኖሚ ችግር ያለባቸውን ሴቶችን በመለየት የፋይናንስ የስነ ልቦና የቁሳቁስና የሙያ ስልጠና በመስጠት ብቁ ዜጋ እንዲሆኑ ተግቶ እየሰራ ይገኛል። እርሶም ይህን በጎ አላማ በመደገፍ የሚችሉትን እንዲያግዙንና ቸገሩ ወገኖች ዘካ ሐቂቃና ሰደቃችሁን እንዲሁም መልካም ድጋፋችሁን ለመለከተኛል የበጎ አድራጎት ድርጅት በኩል ንግድ ባንክ 145351904 ገቢ በማድረግ የመልካም ሥራ ተካፋይ የሆኑ ዘንድ ተጋብዘዋል። ይመለከተኛል የበጎ አድራጎት ድርጅት አድራሻ ቤተል ተቋም መስጂድ ወረድ ብሎ ያገኙናል። ለበለጠ መረጃ 0911 06 23 33 ወይም 0979 04 04 62 ይመለከተኛል የበጎ አድራጎት ድርጅት። ውድና የተከበራችሁ ተመልካቾቻችን የዒድ አልፍጥር በዓል እንደቀጠለ ነው። እኛ ጋር ሞቅ ደመቅ ብሎ እናንተ ጋር ሞቅ ደመቅ እንዳለ ተስፋ እናደርጋለን። ከወንድሞቻችን ጋር ዒድን ለማክበር ሰደቃ ይዘመተናል። አብዱልቃድር ይሄ ሰደቃ መጥቷል። ዱዓ አድርጉ። ዛዴ ዒድ አልፍጥር ነው። ዱዓ አድርጉና ሰደቃው ሰደቃል ማለት እስኪ ዱዓ አድርጉ። አሚን። ሀድረ ጀምር። እሺ እሺ። አሚን። አላሁ ዘተኛ ፈወ ኢስቲቃማ። አላሁ ዘተኛ ፈወ ኢኽላስ። አሚን። አላሁ ዘተኛ ሙስተኢድ። አሚን። ቢአህመድ ካረህ ማህ ወ ሙሰሊ። ሰለላሁ ዐለ ሰይድና ሲ አንተም ጨምርበት። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ሰለላሁ ሰለላሁ ሀጃችን ነበር። አሚን። ይሄ የዒድ አልፍጥር የተቀረው ሰደቃ ሀጃችን አላህ ያውጣልን። አላህ ይቀበላችሁ። አሜን። የቀረበና ዘም ስለካለ አላህ ያርቀው። አሜን። የራቀኝ መሆኑን ያቀርበው። አሜን። ረህመት ከያ ፈድር ወህይ አልሐምዱሊላህ ረብ አለሚን ወሰለም። ሰላም አለይኩም ሚፍታ። አሜን። አሜን። አንቺ ገመጣሽ አንቺ ነሽ አንቺ ሀጃሽ ውጣ። አሜን። ሀጃሽ ውጣ። አሜን። እዚህ በእኛ ትያን ቀጨጭ ሀጃሽ ውጣ። አሜን። ትያን ቀጨጭ ወይዛ ሀይ ሀልተ ሀጃሽ ውጣ። አሜን። ወይዛ ሀልተ ሀጃሽ ውጣ። አሜን። ሚልክ ይዋ። አሜን። ሚልክ ይዋ። አሜን። ሀጃሽ ውጣ። አሜን። ሰለላሁ ዐለ ሰይድና መሐመድ። ውድና የተከበራችሁ ተመልካቾቻችን እንግዲህ ዛሬ ፕሮግራማችን ዒድ አልፍጥር ፕሮግራማችን በአጠቃላይ የሚያመላክተው የምስጋና ፕሮግራም ነው። ዒድን እያከበርን ለእነዚህ ወንድሞች እንደዚሁም ሌላ ቦታ ያሉ ታማሚ ወንድሞቻችን እህቶቻችን ከአሁን በፊት በሹባሾ ቀርበው የነበሩትን ያገዛችሁ የረዳችሁ ከጎናችሁ የሆናችሁን ቴንኪዩ ፕሮግራም ነው የምናመሰግናለን። ፕሮግራም ነው እና ፕሮግራማችን እንደቀጠለ ነው። አሁንም ሌላ ፕሮግራም አለን። አብራችሁን ቆዩ። እንኳን ለ1443ኛው ዒድ አልፍጥር በዓል በሰላም አደረሳችሁ። አላህ ሱብሃነሁ ወተዓላ ጾማቸውን ከተቀበላቸው ያድርገን። አሚን። በመሃላችን እንግዶች አሉ። አልሐምዱሊላህ ሁላችሁም ደማቅና ምርጥ እንግዶቻችን ናችሁ። ቢሆንም ግን አንዳንድ ጊዜ አላህ ሱብሃነሁ ወተዓላ ጎላ አድርጎ የሚያወጣቸው ሰዎች ደግሞ አሉ። ከመሃላችን ለእኛ ትምህርት እንዲሆኑ
ለኛ ብዙ ነገር መሰረት እንዲሰጡን አላህ ያወጣቸው ሰዎች አሉና እነዛንም ሰዎች ደግሞ መጥቀስ አስፈልጊ ይሆናል። በመሐከላችን አልሐምዱሊላህ ረብል ዓለሚን ኡስታዝ አህመድ ሙስጠፋ አለ፣ ዶክተር ሙሂዲን አለ፣ ጋዜጠኛ ጀማል አህመድም አለ። አልሐምዱሊላህ ሁላችሁም እንኳን ወደዚህ የተቀደሰ ቦታ መጣችሁ እንላለን። ለተቀደሰው ዝግጅት ለተቀደሰችው ልጅ ማሻአላህ አላህ ይጨምርልሽ። እሷን ብላችሁ እዚህ ስለተገኛችሁ ከልብ እናመሰግናለን። አንድ አባባል አለ፣ ብዛት ሳይሆን ጥራት የሚባል ነገር ነበር ከድሮ ጀምሮ አይደለም። የተወሰኑ ሰዎች ለውጥ ሊያመጡ ይችላሉ። አንድ ሰው ለውጥ ሊያመጣ ይችላል። ግን ለውጥ የምናመጣው እንዴት ነው? ኢኽላስ ያለው ስራ ስንሰራ ነው። አለም ኡስታዝ፣ ለአላህ ብለን ስንሰራው፣ እውነት ለአላህ ብለን ነው ይህን ነገር የምናደርገው ብለን ስንነሳ ነው። ከቤታችን ስንወጣ ሁልጊዜ ቢሆን ራሴንም አሁን በዚህ አጋጣሚ ራሴንም እያስተማርኩ ነው። ከቤት ስንወጣ ሁልጊዜ ዛሬ የምሰራው ስራ አላህን ያስቆጣል አያስቆጣም ነው። በቃ ሰዎች ምን ይሉኛል የሚለውን ትተን አላህን ያስቆጣል አያስቆጣም። ይህን እያደረግን የምንሄድ ከሆነ ነገሮች እየተስተካከሉ በእኛ መንገድ እያማሩ ሌሎችም ሰዎች ወደ ጥሩ ማምጣት እንችላለን ማለት ነው። ስለዚህ ኸይር የምንሰራበት ነገር እንዲሆን አላህን እማጸነዋለሁ፣ ለምነዋለሁ። ለዚህ ለተቀደሰ ዓላማ እንኳን እንደገና በሰላም ሁላችሁ መጣችሁ እላለሁ። አላህ ሱብሓነሁ ወተዓላ ይህንንም ዝግጅት ያማረ አድርጎት ሁላችንም ተደስተን ኸይር አግኝተን የምንለያይበት እንዲሆን ኢንሻአላህ አላህ ሱብሓነሁ ወተዓላ እንለምናለሁ። ግን አልሐምዱሊላህ የምወዳት እህቴ ነች፣ ማሻአላህ ወንድም የጀማልም አለ እዚህ። እነሱን ብዬ እዚህ በመምጣቴ በጣም ደስተኛ ነኝ እኔ። እኛ ጋር እናንተ እንደዚህ አቅላችሁ የምታዩቸው ብዙ ነገሮች እኛ ጋር ከብደው ነው ያሉት፣ አሜሪካ ማለቴ ነው። እያንዳንዱ ነገር ዋጋ ይሰጠዋል፣ እያንዳንዱ ነገር ቫሊዩ አለው። ስለዚህ እዚህ አላህ የሰጣችሁን ነገር በደንብ በጥራት እንድትይዙት ወላሂ ከልቤ ጠይቃችኋለሁ። ለምን ረመዳን አሜሪካና ረመዳን ኢትዮጵያ የተለያዩ ናቸው። ሰው አንድ ነው። ጾማችን እንጾማለን፣ ቤታችን ሄደን የተወሰነ ሰው ጋር እናከብራለን። ከመስጊድም ስንመለስ ወደ ቤት ምንም የሚሰማ ነገር የለም። በቀን 5 ጊዜ አዛን የምትሰሙበት ሀገር ላይ ነው ያላችሁት። ማሻአላህ እህቶቻችን እንደዚህ በሂጃብ የተዋቡ እህቶችን ውጭ ማየቱ ኢስላሚክ አይደንቲቲ የሚባለው ነገር ያለበት ሀገር ነው ያላችሁት። ሃይማኖቶች ተከባብረው የሚኖሩበት ሀገር ነው ያላችሁት። አላህ የሰጣችሁ በጣም ብዙ ነገር አለ። እነዚህን ነገሮች በሙሉ እንደ ቀላል ነው የምታዩቸው፣ ግን ወላሂ በጣም ትልልቅ ነገሮች ስለሆኑ አጥብቃችሁ ያዟቸው። ውጭ ያሉ እህቶቻችን በጣም ትልቅ ችግር ላይ ናቸው። በተለይ ሂጃብ የምታረግ ሴት ትልቅ ችግር ፈተና ውስጥ የምትወድቅበት ሰዓት ላይ ነው ያለ ነው እና እናንተ ግን እዚህ ሀገራችሁ ላይ አልሐምዱሊላህ ረብል ዓለሚን ምንም ችግር ሳይደርስባችሁ በሂጃባችሁ ሳትነኩ የዛን ያህል ማለት ነው ነገሩ እዚህም ቢኖርም ግን እዚህ ያለው መብታችሁ ውጭ ያለ መብት በጣም ሰፊ ይመስለናል እንጂ እዚህ ያለው የዲን መብት ከውጭ ካለው ይሻላል። ያው ህግ ስለሚፈራ ነው ውጭ እንደዛ የሚሆነው። ለማንኛውም ንግግሬንም አላረዝምም ኢንሻአላህ። ዛሬ የተሰባሰብንበት ዓላማ የታወቀ ነው። እህታችን ነዒማ ማሻአላህ ይህን ነገር አስበሽ እንደው ይህንንም ያህል ህዝብ እንዲመጣ ጥሪ ስላደረግሽልን ከልባችን እናመሰግናለን። እንግዲህ ለዚህ ለሹባክ ሾውና ለመሰል ውስጥ ላሉት ዓላማዎቹ መሳካት ብዙ አስተዋጽኦ ያደረጉ ሰዎች አሉ። እነዚህን ሰዎች ደግሞ ሳንጠቅስ ማለፍ አንችልም። ለምን ሰውን የማያመሰግን አላህን አያመሰግንም እንደሚባለው ማለት ነው። እና ቅድም እንዳልኳችሁ በጣም ብዙ አስተዋጽኦ ያደረጉ ሰዎች አሉ። ሊስቱ አጠገቤን ያሉ ኢንሻአላህ እነሱን አነብና ለእነሱ ምስጋና እናደርጋለን። ወደ በኋላ ደግሞ ሰርቲፊኬት የሚሰጥም ይኖራል፣ ኬክም ይቆረሳል ኢንሻአላህ። በመሀልም እህቴን እጋብዛለሁ፣ እሷ ትመጣና የተወሰነ ነገር ትለናለች። ከዛ በፊት ግን እንዳልኳችሁ እንግዲህ ኢንሻአላህ ለዚህ ነገር አስተዋጽኦ ያደረጉትን ድርጅቶችን ተቋሞችንም ሆኑ ግለሰቦች ማመስገን ስላለብን ስማቸውን ጠቅሳለሁ። ስንጀምር ከዶክተር ዮናስ። ዶክተር ዮናስ እንግዲህ እንደሚታወቀው የስጦታ የአእምሮ ሕክምናና የሱስ ማገገሚያ ዶክተር ዮናስ በግሉም ደግሞ እነዚህን ህሙማንን እየሄደ እየጠየቀ እያከመ ብዙ ነገር ያደረገ ስለሆነ ዶክተር ዮናስን በሹባክ ሾው እንዲሁም ደግሞ በእናንተ በእንግዶቼ ስም ላመሰግን እወዳለሁ። ሁለተኛው አንዋር ጥብስ ቤት ነው። ከሆስፒታል ወደ ምግብ ቤት ወዲያ ወዲህ ማሻአላህ አሪፍ ነው። አንዋር ጥብስ ቤትም ምግብ በመስጠት ለታማሚዎቹ በተለይ ምግብ በመስጠት በየጊዜው ብዙ አስተዋጽኦ ያደረገ ስለሆነ እሱንም እናመሰግናለን። ሌላው የበረካ የባህል ማዕከል የባህል ህክምናና ሩቂያ የሚደረግበት ቦታ ነው። ከህክምና ከወጡ በኋላ በባህሉም በዲኑም ደግሞ ሩቂያ እንዲደረግላቸው እንዲያገግሙ ብዙ ጥረት ተደርጓል። በዚህም በኩል እነሱንም በጣም እናመሰግናለን። እንግዲህ ዶክተር ሙሂዲንም እዚያው አለ ማሻአላህ። ማታውቁት ወቁት። እኔ ዶክተር ሙሂዲንን ወላሂ ማሻአላህ አላህ ይውደድ በጣም ነው የምወደው። እንግዲህ ኢትዮ ጠቢብ እንዲሁም ለዚሁ የሚሆን 70,000 ብር ሰጥተዋል። እነሱን በጣም እናመሰግናለን። ሌላው አዲስ ከተማ ክፍለ ከተማ አስተዳደርም እንደዚሁም ደግሞ ቀበሌ ወረዳ 03 ለታማሚዎች ቤት እንዲሰጣቸው አድርገዋል። እነሱንም ከልብ እናመሰግናለን።
شوباك شو لايك أربعة أتواجه النزين تمام يوش بتأمل بينا كارلو يان دانا كندي والله يتوسنا تاسواس أو بنادر النزين نجارو تلو مكره في مثال بمنجر نبرجن هولي من النجار قالن بزو حديثو تشين نجار قالو الله هني بلوال نلالن جن كلب باتنا إيمانة كم مهيدو لا ينوي كبرن نه هولا تشين من نجف الله هدرجن قدي كذابة تماريم دعمو لسوك أمي هنا تشو لنقد أمي هنا تشو بوثام ستواجهال نزين بتأم هدرجن نمسكنا لالن كذابة الرفن قدي نزين هولو أتاك عليه نجارو تهوني تكسكوا تشو دعمو جيلو تي في باينور نورو هن نزين هولو نجارو تاي كهيرو نبرنا وندما تشين غزتني جمال حمدن كلب نمسكنا لالن جلو تي في نبتام أرجعنا مسجنا لين سبورت عند تارجوم مني إنكار جارك أشوال هلا أشون مكنياتهم السونا ولا زيهلو لزيهلو نقدر استوت أترجو شون نتاي بيجي زي وتا نزيم تمام يجلمو رجعتنا درس الله أشوك هم أترجع قايا بزوس راس أرتوالنا جمال جزاك الله خير لالله الله سبحانه وتعالى كزيم يبلت أرجوم منا ويادرجن لالله كزيم وهلا وقت إن شاء الله هتين إيمان قاب بذاتنا ولا زي نيمار مو هنا نقدر تلا أشوننا تنش تاچنا نكأشوالج إن شاء الله كذا وهلا ونمك تلو برنامج نيلالن بردامي أنكون الله سبحانه وتعالى وسلام هذا رساله الله سبحانه وتعالى ثم أنت تقبل واتشوا يك يا ماكن ميزان كم ميدا فان نبوت يادر جن ولا تشنم اللهم آمين. السلام عليكم ورحمة الله وبركاته. يشوباك شو زجت كفل عيد الفطر بعلن أكبره ندزيهم كعيد الفطر جون لجون دمو يمس كان برنامج اللاي إن تكافلوت الرياض رجع الله شو تجنياتو هو الله شو هنم عمسجنا له بتلا يجيلو تي في ستافوتشن بتأمنوا ما مسجناه أديكا بزو من نجارونا قريلهم أنا ورتنا قروتال سوني على مسجنا الله هنا مسجنم زاري لاي بجيلو تي في بشوباك شو زجت كفل وست إمي تلالفو مي قررمو برنامج كهم بفيت بيان ساهم وده أسرهولتنا أسرسوس سامنتو تعرفو تال بيسامنتو يأمرهم وانو تيك أربالو لما يت ميسك أتتو يمي أسفرة الله قدمو لاني دفرة ساتون يأمرو تمامي وش محلي يجبهون بزونا قروش لمسرات تيجالو يعني نجر بسرام أنا ورندت نجارو جيلو تي في باينور نورو يا برنامج ودنا أنت أدرسم لجوتشو ما يتكمم نبر مالتنا هنا أنيم بدقامي لجيلو تي في لبالبيتو لجيلو تي في بالبيت لجمال أحمد جيك بدقام عدرقه بشباك شو تملكاتو يسم بنا أنتم بنقلوتو يسم عام سقنا هالو عيد مبارك لهالو جمال أحمد عام سقنا هالو بدقامنا مؤده بدقامنا ما كبره أهلم تكبير أهو أكبر بترفاني أهم بزونا جرى على وراء نان تمل كام سووتش بات نورو نورو سبحان الله باتشر جزيوس إتسرى وسرى أو بزوج تشو متايوتنو بتأمى مركينو كجلة سووتش ألفو منجز قداوس الجونياس جبانو يالله بتلي يا عدس كتما كفلة كتما مستر عدرن باتك علي يا قبلي عدس كتما كفلة كتما قبلي زيرو صوص ناتو منجزتون كلها تشو نمول جيتان يا بيتوش أستر عدرن باتك علي إتجادر جينو ما مسجنو كنزاك سوستون دمامتش بس شجر دمو هلت بالنامستوش باند بيت أمرهم ماني نبرو باتشو سوستس أناتن شو باكشول استلالفن يبزوتشن قسم يسبره يمنوريا بيتاتشو بيت أمم ياسازن ينبر بتوني ثانة برنا مسترادرو good down إذا نلاتشو سنهج والله من المالك ما مبقى وديانو منجستو كاتك أمت أبت يك أبلي زيرو سوست استلادر بمهلاشني جنيا لمسك جناهلو كنيا قاتنستونو سينيو بلو أبرون وده بوتاوي هيدونا ما يتبتش عدلهم وديا ونونو أكشن يوصلوتنا نزين هزاناتوش أنستن للابيت كايران لاتشو يو قدم تملكاتوش يوتال إن أنت ما براتشو متايوتنو ميهونو عدس بيت ستناتشو نيمتانو عدس بيت بيتش عدلهم بفيت ينبرو بات بيت أباب تهوننجي أكبابي ينقد إيريا سلهونا بك أن نزيل جوش ميبالو تميتاتو سلمي أسفر لغاتشو إهبوتا يسوك اندهون عدرقو إن ناتو منغستو اندازيهم يكفل كتما عمراد بتالي ويزروش التاي ይሄን ነገር አድርገውልናል እና በጣም አመሰግናለሁኝ ከዚህ በላይ እኔ ብዙ ማውራው ነገር የለም ከዚህ ጋር በተያዘ ጄሉ ቲቪ ላይ ሹባክሹ ተወለደ ሹባክሹ የሬዲዮ ፕሮግራም ቢሆንም አውስትራሊያ ላይ የተጀመረ የሬዲዮ ፕሮግራም ቶክ ሾ ነበር የኔ ፕሮግራም ነበር አውስትራሊያ ላይ ነበር የሚተላለፈው ዛሬ ግን አድጎ ኢትዮጵያ ውስጥ ገብቶ በጄሉ ቲቪ ሹባክሹ ሆኖ የቲቪ ፕሮግራም ሆኗል ሹባክሹ ደግሞ ይመለከተኛል የበጎ አድራጎት ድርጅትን ወለደ ማለት ነውና በጣም በሚገርም ሁኔታ ብዙ ነገሮች እየሰራን ያለነውና
ይመለከተኛል የበጎ አድራጎት ድርጅትን ደግሞ ከኋላ ሆነው እንደ ቦርድ ሆነው ብዙ ነገር እየሰሩ እየረዱ ሰዎች ማያቃቸው ሰዎች ከጎን ይስላሉ ፕሮግራማችን ላይ ስለሚገኙ እነሱን ወደዚህ ወደ ፕሮግራሙ እጋብዝና ያው የኬክ ቆሮሳም አለ የሚቀጥል ነው የሚሆነው በመሐላችን ተወዳጁ የታሪክ ተመራማሪ የፖለቲካ ተንታኙ ኢብራሂም ሙልሻው በመሐላችን አለ በጣም እንወዳት አብራ አደገ ሳራ ገብሬ ትባላለች ለብዙ አመት ከኔ ጋር ወደ 15 16 አመት ይሆናል ከኔ ጋር አብረን ያለው ይመለከተኛል ቦርድ አመራሮች ናቸው ሁለቱ እነሱን አስተዋውቃለሁ ኢብሪዬ ወደዚህ ብቅ በልና እስኪ ምትለውን ብለህ ከዛ ደግሞ ቀጣይ ፕሮግራማችን እንቀጥላለን ኢብራሂም ሙልሻው ይመለከተኛል የቦርድ አመራር ነው ሳራ ፍቃደኛ ኮንሽ አንዴ ብትመጪና ተዋውቀሻቸው ትመለሻለሽ ከኢብራሂም ጋር ወደ መድረኩ ብቅ በይልና ተመልሰሽ ትገቢያለሽ مرحبا እሺ እኔ እንኳን ያው ሰላም አለይኩም እኔ እንኳን ብዙ የሰራሁት ነገር አይታየኝም የውነት ያው ብዙን የሚሮጡት ሁለቱ ናቸው ግን ያው ከመጀመሪያው ጀምሮ ሲተነሰስ ምናምን ያወራናቸው ነገሮች ነበሩ እንደዚህ አይነት ሹባክ ሾው ላይ አንዳንድ ጥሩ ነገሮች አየን ከዛ በኋላ ምንድነው ይሄ ለምንድነው ወደ ድርጅት የማይለወጠው ብለን አወራን ያንን ነገር ግን ወደ መሬት ያወረደችው አሁን ቢሆን ሁለቱ ናቸው በተለይ ነኢማ ይሄን ነገር በደንብ አድርጋ ይዛ እኛ ምናልባት ድርጅት እንዴት ይመሰረታል ምናምን የሚለውን ነገር ትንሽ ለመርዳት ሞክረናልና ከዛ ውጪ ግን ባለው ሁኔታ አንድ ድርጅት የሚቆመው የሆነ ሰው ሲኖረው ነው አንድ ሰው ወይ ሁለት ሰው ካልሆነ ማንኛውም ድርጅት አይቆምምና ከኋላ የሚባል ነገር ሳይሆን ፊት ያለው ሰው ነው ትልቅ ስራ የሚሰራውና ግን ስራውን ሳየው በኋላ ላይ ያመጣ ነው ለውጥ በጣም የሚገርም ነው ማለት ብዙ ድርጅቶች ተመስርተው በዚህ ፍጥነት ይሄን ያህል ስራ ይሰራሉ በያላምንም 3 አመት ምናልባት አንድ ድርጅት ኤግዚስት ካደረገ ትልቅ ሰክሰስ ነው በዚህ በኤንጂኦ እና መኖሩ በራሱ 3 አመት 4 አመት እንደ አንድ ትልቅ ሰክሰስ ነው የሚቆጠረው እንኳን አንድ አመት ሳይኖረው እንግዲህ ይሄንን ያህል መስራት ትልቅ ነገር ነው ከጎን እንግዲህ እንኖራለን ከቦርዶ የበለጠ ግን ዋናው ስራ አስኪያጅ እየሮጠ የሚያመጣው ነገር 90% የሷ ስራ ነው ግን ያው በጎነት እንግዲህ አንድ ሰው አንድ በጎ ስራ ሲሰራ ነገሮች እየተከፈቱለት ይሄዳሉና ዋናው ሜዳውስ መግባቱ ነው ቱርኮች ምን ይላሉ ውሃውን አፍሰው ይላሉ ከዛ ቦዩን ራሱ ይሰራል ይላሉ ስለዚህ አንድ ስራ ለመስራት ውሃውን ማፍሰስ ነው ከዛ በኋላ መንገዱን ይያየን እንቀጥላለን ማለት ነውና ይመለከተኛል ይሄንን በመስራቱ በድፍረት የማይሆኑ ናቸው ተብሎ የሚገመቱ ነገሮችን እያደረገ ለዚህ ደርሷል ከዚህ የበለጠ ደግሞ እንደሚያደርግ አምናለሁ ለዚህ ግን ሁላችንም እዚህ ያለ ነው የራሳችንን አስተዋጽኦ እንድናረግ ጠይቃለሁ ይሄው ነው እንግዲህ ያለኝ እሺ ኢድ ሙባረክ ብያለሁ እንኳን አደረሰን እንኳን አደረሳችሁ አመሰግናለሁ እሺ ወደ ወንበራችሁ ተመለሱ በጣም አመሰግናለሁ እንግዲህ እዚህ ጋር የተዘጋጀ ኬክ አለን በነገራችን ላይ ቀድማ እንደ ዘነጋውስ ነገር አለ የአዲስ ከተማ ክፍለ ከተማ አመራሮች በአጠቃላይ ማለት ነው በተለይ የኮሙኒኬሽን ሐላፊዋ ሃይሚዬ ትገኛለች ሃይማኖት ከወይዘሮ ሽታይ ጋር እንድገናኝ እነ መንገን እንዳቃቸው ብዙ ስራ እንድሰራ ያደረገች ኮሙኒኬሽን አመራሯ ሃይሚናት ሃይሚዬን በጣም ነው ማመሰግነው እዚህ ጋር አሁን የተዘጋጀ ኬክ አለ የአዲስ ከተማ ክፍለ ከተማ ተወካይና የጄሉ ቲቪ ዋና ስራ አስኪያጅ አቶ ጀማል አህመድ መታቹ ይሄንን የኬክ ቆረሳት አድርጉንላላችሁ ወደ መድረክ ብቅ በሉ እንኳን ለ1443ኛ አመት ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ አጭር መልእክት ለማስተላለፍ ጄሉ ሚዲያና ኮሙኒኬሽን ወደ ጄሉ ቲቪ ሲመጣ ዋና አላማው በተለይ ሙስሊሙ ማህበረሰብ ከተለያየ ጉዳዮች አንጻር ክፍተት አለ ብሎ ያመነበትን እየሰራ ነው ያለው
በተለይ በመረጃ በማህበራዊ ጉዳዮች ከፍተኛ አስተዋጽኦ ያደረገ ይገኛል። በሹባክ ሾም አሁን ቀደም እንደተገለጸው ብዙ ማህበረሰባችን ውስጥ ያሉ ችግሮችን ለማየት እድል ፈጥሯልና አዘጋጇም በራሷ ትረትም ከፍተኛ አስተዋጽኦ አድርጋለች። እንደዚህ አይነት ሰዎች እንዲታወቁ፣ እንዲታዩ፣ እንዲረዱ፣ እንዲደገፉ የራሷን አስተዋጽኦ ያደረገች ነው። ይሄ የሚበረታታ ስራ ነው። ከዛ በተረፈ በአጀንዳ ደረጃ ማህበረሰባችን ውስጥ ያሉ በርካታ ጉዳዮች አሉ። እሱን ለመለወጥ ለማሳየት የተሻለ ለውጥ ለማምጣት በተለይ ማህበረሰባችን ውስጥ ያሉ ክፍተቶች አሉ። እንደ ሚዲያ የተለያዩ ፈተናዎች አሉ። ጄኑ ሚዲያ ለአንድ ወገን ለአንድ አካባቢ አይደለም የሚሰራው፣ ሁሉንም ህዝበ ሙስሊም ታርጌት አድርጎ እየሰራ ይገኛል። በዛም ይቀጥላል። የሚገጥሙትን ፈተናዎች አልፎ የተሻለ ደረጃ ላይ ለመድረስ የተቻለውን ያደርጋል። ማህበረሰባችንም ከጎናችን እንደሚቆም ተስፋ አደርጋለሁ። አመሰግናለሁ። እሺ፣ አመሰግናለሁ። እንኳን ለ1443ኛው ኢዳል ፈጥር በዓል በሰላም አደረሳችሁ፣ እንኳን አደረሳችሁ። እንዳጠቃላይ ያው ምናልባት እንደ አስተዳደር እንደ ክፍለ ከተማ አስተዳደር የሰራ ነው ያው መደበኛ ስራችንም ቢሆን ግን ደግሞ እንደዚህ አይነት መሰረታዊ ችግር ያለባቸው አካላትን በዚህ ልክ በእንደዚህ አይነት ልብን በሚሰብር ሁኔታ የተገኙ አካላትን ደግሞ እንዳስተዳደር ስላየናቸው ስለደረስንላቸው እውነት ለመናገር ይህንንም በዚህ ልክ እነሱ ጋር እንዲደርስ ያደረጉ አካላትም ምስጋና ይገባቸዋል። ቅድመታችን ስታቀርበው ነበረ። እንደ መንግስትም በባለፉት ሳምንታት አካባቢ መሰረታዊ ችግር አለባቸው ያልናቸውን ወደ 127 ዜጎቻችንን የቀበሌ ቤት ሰጥተናል። መሰረታዊ ችግር አለባቸው ያልናቸው እንደ ክፍለ ከተማ አስተዳደር ማለት ነው። መሰረታዊ ችግር አለባቸው። ይሄ እንደ መንግስትም ግዴታችን ነው፣ እንደ ሀገርም አንዱ ትልቁ ራዕያችን ነው ማለት ነው። ስለዚህ ቀጣይም ቢሆን አስተዳደሩ ባለው አቅም ባሉ ነገሮች እንደዚህ አይነት አካላትን ለመደገፍ ከምን ጊዜውም በላይ ዝግጁ ነው ማለት ነው። እንደዚህ አይነት ነገሮች ስለዚህ ቀጣይ አብረን ከሰራን ሌላውም አካል ከተባበረ ብዙ ማንሰራቸው ስራዎች ይኖራሉ ብዬ አላስብም። መተባበር አንድነት ካለን እኛ ያልደረስንበትን መንግስት ያልደረሰበትን ደግሞ ሌላው ባለሀብቱም ባለድርሻ አካሉም ደርሶ እንደዚህ አይነት ችግር ውስጥ ያሉ አካላትን ወደ ተሻለ ነገር ለማድረስ የሁላችን ርብርብ እንደሚጠይቀው ሁሉ መንግስትም ለዚህ ነገር ቁርጠኛ ነው ብዬ አስባለሁ። እኛም እዚህ ይህንን ፕሮግራምም እንድንከታተል ሀሳባችንም እንድንገልጽ ስለጋበዛችሁን እጅግ አድርገን እናመሰግናለን። በድጋሚ ያው መልካም በዓል ይሁንላችሁ። አመሰግናለሁ። ሁለታችሁንም ከልብ እናመሰግናለን። እንደተባለውም ልንሰራ የሚገባን በጣም ብዙ ስራ አለ። መሀላችን ስንጀምር ከራሳችን መጀመር አለብን። እስኪ እኔ ይጠቅመኛል ይሄ ነገር ይህን አስተሳሰብ ካዳበርን ደግሞ ለሌሎች ማሰብ ስንጀ አሁን ለምሳሌ ለነኢማ ይህንን ነገር ልስራ ብዬ ስል እንደ ራሴ አድርጌ ነው የምሰራላት። ይህን ነገር ውስጣችን ካስገባ ማለት ነው። እዚህ እኔን ትንሽ አስተምሮኛል፣ እናንተም ያስተምራችኋል ብዬ ስላሰብኩ ነው ይህን ነገር ያልኳችሁ። ኢድ ነው እና ኢንሻላህ የደስታ ቀናችን ነው። አላህ ሱብሃነሁ ወተዓላ ከተጠቀሙበት ከሚደሰቱበት ሁላችንም ያድርገን። ሳቅ ጨዋታውም የተፈቀደው እዚህ ቀን እንግዲህ በደንብ እንስቅ እንድንጨዋት ነው እና ሁላችሁም በየቤታችሁ ሆናችሁ የምትከታተሉን አላህ ሱብሃነሁ ወተዓላ ይህን የተቀደሰ ቀን ሀሪፍ ቀን ያድርግላችሁ። ከቤተሰቦቻችሁ ከወዳጆቻችሁ ጋር የምታከብሩበት የምትደሰቱበት ቀን አላህ ያድርጋችሁ። ያልተዘወጃችሁ የምትዘወጁበትም አላህ ያድርጋችሁ። ይህች ነገር ይፈሯታል። በተለይ ካሜራማኖቹ የሚሰጡ ሰርቲፊኬቶች አሉ። እነዚህን ሰርቲፊኬቶች ደግሞ እንዲሰጥልኝ ተወዳጁ ውዱ ኡስታዛችን አህመድ ሙስጠፋን እዚህ ጋር መጥተህ ሰርቲፊኬቶቹን ኢንሻአላህ ብትሰጥልን ደስ ይለናል። ኡስታዝን ተቀበሉልኝ። እንግዲህ አዲስ ከተማ ክፍለ ከተማ አስተዳደር ነው የመጀመሪያው። ኡስታዝ ስጥልን ኢንሻአላህ። ሁለተኛው በአዲስ ከተማ ክፍለ ከተማ ለወረዳ 3 አስተዳደር ዶክተር ዮናስ ባህረ ጥበብ። ቀጣዩ በረካ ባህላዊ ሕክምና ማዕከል። ቀጣዩ ስጦታ የአእምሮ ሕክምና እና የሱስ ማገገሚያ ማዕከል።
ቀጣዩ ኢትዮጵያ አጠቃላይ ሆስፒታል ቀጣዩ ጄሉ ቲቪ አንዋር ትብስ ቤት የኔ ስም ስለሆነ ነው በጣም እንትን ያለ ለምን ነው አላጥም ከተኛል የበጎ አድራጎት ድርጅት ህጋዊ ዕውቅና አግኝቶ በርካታ የበጎ አድራጎት ስራዎች በመስራት ባጭር ጊዜ ውስጥ ዕውቅና ያተረፈው ይመለከተኛል የበጎ አድራጎት ድርጅት የበርካቶችን ጓዳ በመፈተሽ ገናዊ ደራሽነቱን በማሳየትና ወደ አዲስ ምዕራፍ በማሸጋገር ችግረኞችንም ባያበሰ ይገኛል። መለከተኛል የበጎ አድራጎት ድርጅት አይምሮ ህመምና በሱስ የተጠቁ ወገኖችን ጎዳና ተዳዳሪዎችንና ላጃል ባህጻናትን አረጋውያንና ለአካል ጉዳት ለደረሰባቸው ወገኖች የኢኮኖሚ ችግር ያለባቸውን ሴቶችን በመለየት የፋይናንስ የስነልቦና የቁሳቁስና የሙያ ስልጠና በመስጠት ብቁ ዜጋ እንዲሆኑ ተግቶ እየሰራ ይገኛል። እርሶም ይህን በጎ አላማ በመደገፍ የሚችሉትን እንዲያግዙንና ቸገሩ ወገኖች ዘካ ሐቂቃና ሰደቃችሁን እንዲሁም መልካም ድጋፋችሁን የመለከተኛል የበጎ አድራጎት ድርጅት በኩል ንግድ ባንክ 145351904 ገቢ በማድረግ የመልካም ስራ ተካፋይ የሆኑ ዘንድ ተጋብዘዋል። የመለከተኛል የበጎ አድራጎት ድርጅት አድራሻ ቤተል ተቋም መስጂድ ወረድ ብሎ ያገኙናል። ለበለጠ መረጃ 0911062333 ወይም 0979040462 ይመለከተኛል የበጎ አድራጎት ድርጅት። الحمد لله صلى الله وسلم وبارك على رسول الله وعلى اله وصحبه ومواله وبعد الحمد لله الله جل وعز لذي ملكام سرا يا قراتو وندمنا اهتوت فصوم يا الله جل وعز صقاو سلهونه اسو على قراتو بنبر ما نم بيملكتاچو ጉዳዩ ምንም ያህል ቢያሳዝናችሁ አትገሩም ነበርና ላገራችሁ አምላክ ሰማይ ምድር የሞላ እሱን የሚመጥነው ምስጋና ይገባው። አልহামዱሊላሂ ረብል ዓለሚን ነቢያችን ሰለዋቱ ረቢ ወሰላሙ አለይ ማህበራዊ ህይወታችን የተጣመረ መተዛዘን የተሞላበት እንዲሆን ዘንዳ خير الناس اسمعوا خير الناس انفعهم للناس يالوت خير الناس خير المؤمنين خير النصارى خير اليهود خير فلان وعلان عدلم خير الناس مرت سو بلو مالت هيمانوت بهير اكبابي ماننت اميلو ساينور بسونت بتشا خير الناس مرت اسو بلو مالت الله زندا ما برسبهم زندا انفعهم للناس لسوچ تقامي يهونو يبلت تقامي يهونو اسو نو مرت اسو بلو مالت يلالو ስለዚህ ለምርጥነት ለሰባአዊነት ለደግነት ለመረዳዳት ለመተባበር ለሰዎች ችግር ለመدرس ሃይማኖት ኦር ብሄር ወይንም ዜግነት አይገድብም። ውስጣዊ ማንነት ብቻ ነው የሚገድበውም የሚያነሳሳውም። ለዚህም ማሳያው ሁማኖቹ ችግር የደረሰባቸው ወገኖቻችን የታመሙትን አፊያ አላህ ያድርጋቸውና
ከፊሎቹ በእምነት ላትገናኙ ትችላላችሁ። ከፊሎቹ ጋር በብሔር ላትገናኙ ትችላላችሁ። እንዲያውም ከነዒማና ከአንዋር ጋር በዜግነትም አይገናኙ አላኩልን በዜግነትም ላይገናኙ ይችላሉ። ግን ሰብአዊነት የሚለው ነገር አሳስቧቸው አሳዝኗቸው ነዒማ ምናልባት ወደዚያ አካባቢ ስትሄድ ከውጭ ከተመለሰች በኋላ እንደዛ አይነት የገጠር መንገድ ስትሄድ ምናልባት የመጀመሪያው ነው ብዬ ገምታለሁ። ምክንያቱም ከመሄዷ በፊት ደውላልኝ ነበር። የክልሉ መጅሊስ ምንድነው ሊረዳን የሚችለው? ምንድነው ማድረግ የምትችሉት እናንተ? እንደዚህ አይነት ቦታ እየሄድኩ ነው ያለሁት ምናም። እኛ እንግዲህ እዛ አካባቢ የወረዳ አስተዳደር የዞን አስተዳደር ጋር ምናልባት ጉልበት የሚያስፈልገው ከሆነ የመንግስት አካል ትብብር እንዲያደርግላችሁ ጋርድ ምናምን ጉዳት እንዳያደርሱባችሁ ከፈለጋችሁ ደብዳቤ ልንጽፍላችሁ እንችላለን ነበረ ያልኳት። ያንንም አላደረገችም። ተወከለት አላህ ያዘ ወጀል ከኛ ያንንም አልጠበቀችም። ግን በአላህ ተወክላ ምናልባት እኔ እንግባ ብትሉኝ እንደ ደረሳ እንደ ጣሊብ ዒልም እምፈራው ሁኔታ ነበረ። ሶስት አእምሮ ንክ የሆኑ ሰዎች አፊ አላህ ያደርጋቸውና እነሱ መሃል ላይ ገብቶ እንደ ሴት ሳይታሰሩ ኖርማሊ ቁጭ ብለው ያለ እንደ ሴት እነሱን ኢንተርቪው ማድረግ በጣም ከባድ ነው። ነገር ግን አላህ ጀለ ወዐዝ ረድቷት ያንን አደረገች። ያንን ስታደርግ በእናንተ ተማምና ነበር ያደረገችው። በሃይማኖት አይደለም በእምነትም አይደለም በእናንተ ተማምና ነበር ያደረገችው። እንደምትረዷት እርግጠኛ ነበረች። ያንን እርግጠኝነቷን ተግባራዊ ስላደረጋችሁ እንደ ኢትዮጵያዊነት እንደ ሰብአዊነት ክብር ይገባችኋል፣ ምስጋና ይገባችኋል። በዚህ መልካምነታችሁ የምትቀጥሉበትን አቅምም ቅንነቱንም አላህ ይስጣችሁ። እኽዋኒ መንግስትና ህዝብ የሚያገናኙ መሃል ላይ ሐምዘቱል ወስል ሲኖሩ የሚያገናኝ ሲስተም የሚያገናኝ መስመር ሲኖር ችግርተኞችን መንግስት መዳሰስ እንደሚችል ለችግርተኞች መድረስ እንደሚችል ነዒማ ቅድም ስትገልጽልን የኮሚኒኬሽኗ ኃላፊዎችን እንዳገኛቸው መስመር ያመላከተችኝ እሷ ናት ስትል ነበረ። ትልቁን ስራ የሰራችው እሷ ናት። ኢዘን በመንግስትና በህዝብ መካከል ላይ መገናኘት እንዳይኖር የተፈጠ ችግር የሆነው አንዳንድ ችግሮች በቀላሉ እንዳይፈቱም አንዱ ምክንያት የሆነው በመንግስትና በህዝብ መካከል ላይ አገናኝ የሚባለው መስመር ላይ ወይ ተበጥሶ ነው ወይ ችግር ኖሮበትም። ስለዚህ እንደ እህታችን አይነት እንደዚህ ቅን የሆነ ከመንግስት ጋር በቀጥታ ህዝብ እንዲገናኝ የሚያደርጉ ቅን አገልጋዮች መካከላችን ላይ ካሉ መንግስትና እኛ ተባብረን ህዝባችንን እንረዳለን፣ ከችግራችን አብረን ልንወጣ እንችላለን ማለት ነው። ሌላው እህታችን ነዒማም ሆነ የጄሉ ቲቪ ሹባክ ሾው ከሬዲዮ ጀምሮ በነበረበት ጊዜ ነው የምናውቀው፣ አብረናቸው ነበርን። ዛሬ እዚህ ደረጃ ላይ ደርሷል። ነገ ደግሞ ያድጋል። ሊያድግም አንዱ ማሳያው ቅድም ወንድሜ አንዋር እንዳለው ሰዎች የሆነ ኤንጂኦ ጀምረው ለሁለት ዓመት ለሶስት ዓመት ለአራት ዓመት መቆየቱ በራሱ ሰክሰስፉል እምንለው ነው። ነገር ግን በአጭር ጊዜ ዓመት ባልሞላ ጊዜ እንደነዚህ አይነት ትላልቅ ስራዎችን ሊሰራ የተቻለው በሁለት ዋና ዋና ምክንያቶች መስሎ ይታየኛል። አንደኛ አልእኽላስ ምንም ያልተፈለገበት የሰውን አሉባልታ ያልተፈለገበት ውዳሴና ሙጋሴ ያልተፈለገበት ግላዊ ጥቅም ያልተሻበት ፍጹም የአምላክን ውዴታና የህዝብን እርዳታ ብቻ የተፈለገበት አገልግሎት ነበር ብዬ እንድገምት አድርጎኛል ውጤቱ። ሁለተኛው ማህበረሰቡ ምንድን ነው የቱ ጋር ባገለግለው የበለጠ ማህበረሰቤን ልረዳ እችላለሁኝ፣ የያዝኩት ስራ የበለጠ ሊጓዝና ስኬታማ ሊሆን የሚችለው በየትኛው መስክ ላይ ብሳተፍ ነው የሚለውን የስራ ድርሻ መምረጥ። የአእምሮ ህሙማን ወገኖቻችን ሃይማኖት የላቸውም፣ ብሔር የላቸውም። ምክንያቱም አእምሮ ህሙማን ናቸውና ሰብአዊነት ነው ያላቸው። ስለዚህ ሰው ነው እንዲደርስላቸው የሚያስፈልገው ማለት ነው። ኢዘን የተዘነጋው አካል ነው፣ እንደ ሌላው ትኩረት ያልተሰጠው ክፍል ነው። ብዙ አምራች የሆኑ ከዶክተር ጋር እያወራን ነበር አሁን፣ እዚያ ውስጥ አእምሯቸው የታመሙ አንዳንዶቹ ያመለጡ፣ ሌሎቹ ደግሞ መንገድ ላይ ያሉ፣ ትንሽ የእርዳታ ብናደርግላቸው እንደናንተ አይነት ቅን ሰዎች ውስን ሰዎች ቢገኙ
تنشي يرداتا بيدرقلاتشو أمراتش زيغوشناتشو لاغراتشن يميتاكمو بهت أمبزو أكم ياللاتشو ليلو چمالو تلالك ماننتوك سلزين دزي يميدرسلاتشو نكن تباباري فلقالو مال فلذلك تجمرنجي ألق أمالة هارلم عندنا زياني چقر ياللباتش وغنوش بك ألقو يتوسنا سلطة غلقلو ألق أمالة هارلم كاهم بوهالان بزو مسرات ياسفلقال مالتنا أزيلا يتساعد تفاچوتن بملو كلب بجيلو شباك شو تيفي أما كاينات إياما سجد كوين هزبا مسلمهم هنا كريستيانو قدمن دالكوتو يا أمور همومان هايمانو سلالي اللاچو بيهرم سلالي اللاچو سبقاوي النت بيچا سلال اللاچو بسبقاوي النت إيا ردانتشو وده تككلن يا أمان النتاچو اندي متو يالا درقن اندوهنا نقبنينو نقم انيقار مني متال سلم ميلو ما السب سبقاوي النت سلا درقاتشو تمل كامسرا الله جل وعز يودد اللاچو يكابلاچو همومانم أفيا الله يا درقاتشو هاقراتشننم سلام الله يا درقات إيداتشن يسلام يفكر عند النت زازي يمي نسونا يمي سمو تنكس هاوش قجتوش يمي بردوبت وده عند النت من متعبت هاقراتشن جمرا اللتشون رجتنا كفتا يمتار رقا قطبت مسلم كريستيانو عندهونو لهاقر لمات أمي سرابتنا أمي ويايبت إيد الله يا درقلن لالو السلام عليكم ورحمة الله وبركاته. إنجري جزاكم الله خير كادم متى تشون لايكر يوم ترى شاون الدل هتي نعيم على استنا السوام إنجري مثلاً تبلنا بزيهو بلتن تتسن السنة ببتالا. إنجري بسم الله ود يتكبرات شون جدو تشين برنامج تشين وده ما تناقك يوم تانو بجيلو ميديا بشباك شو زجت كفل يتزجاج جو يعيد برنامج تشين. يعني شارات متواصلة تنعيد برنامج إياد تناقك إنه مسجانا تشين لما تأجهم نزيم لينيا يتلايو دقافوش لاد الرجات تهولو نزيم بيجي بيسو لما تملكتو سلك يدا ولا تشو لما تعبرتاتون تملكاتو تشين بملو نقول عند شارات متواصلة تنعيد الفطر بعد بس لما درسات شو بدقامين لالن يهن برنامج نزيم عمارة يدمك يسمره هونو كنا نتجاني تجناي تنبزونا جرند النورة ያደረጉንን እጥቅሳለሁ በተለይ በመጀመሪያ በስልጤ ዞን የሁልባራግ ወረዳ የኪራቴ ከተማ አስተዳደሮችን በጣም አድርጌ ነው ማመሰግነው እነሱ ስፖንሰር አድርገውናል ሹባክሽን ስፖንሰር አድርገውን ነው እንደዚህ ዘና ብለን ከእናንተ ጋር ፕሮግራም እንድናደርግና ብዙ ነገሮች እንድናወራ ያደረጉን ከዛ ባሻገር ሳይድ ፏ ዲኮር እንደዚህ አማረቻን ዲኮር ሰርቶልን እንደዚህ ውብ አርጎናል ሳይድ ፏ ዲኮርን እናመሰግናለን ከዛ ባሻገር ቀደም ያያችሁትን ቆንጆ ኬክ جمال أحمد إن عندزيهم توكايو ككفلة كتمام التاون دماغشني كورسون كيك سيريا سويت إند ريستورانت يميل طوال الشكابي كمكلا كيا في اللي فيتي جيني علينا الناس يهم برنامج سامر ولنا الجدار جرنا مسجنا لنا زارين برا نقول يتهين مثلاً ولا تشون بيجي بتاعتشون متكاثر تلون ولا ملكام يعيد بالي هون الله تشو يعيد بالن سنة كبر ولا تشنم إيداتشن يا سلام يا ترجعجا يا دستا يا فكر አገራችን ሰላም መታገኝበት ዒድ እንድትሆን ኮዲሁ መልእክታችንን አስተላልፋለን በያካዩ የሚሰሙትን ኮሽታዎች ቀስ ብለን ሁላችንም በተረጋጋ መልኩ ምክንያቱም ሌላ ዓላማ ያላቸው ሰዎች መጠቀሚያ ሳንሆን ሙስሊሙ ማህበረሰብ በተረጋጋ መልኩ ይሄንን ዒዱን እንዲያከብር የሹባክሹ ዝግጅት ክፍል መልእክቱን ያስተላልፋል ውድና የተከበራችሁ እንግዶቼ እኔንም ሆነ ሹባክሹ እንደዚህ ጄኑ ቲቪ አክብራችሁ እዚህ ቦታ ስለተገኛችሁ በአላህ ስምና በሹባክሹ ተመልካቾች ስም እያመሰገንኩኝ ፕሮግራማችንን በዚህ እንቋጫለን ሁላችንም ወደ የቤታችን ምን ይደብሳታ ሆነውና ጀዛኩም الله خير والسلام عليكم ورحمه الله وبركاته